የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች ባርክቲ ከሩሲያ ጋር ለመዋጋት መዘጋጀታቸው ተነግሯል። አሜሪካ ከ100 ዓመታት በፊት በሩሲያ የተያዘችባት እንደሰት መልሳ ለመውሰድ ማሴሯ ታውቋል። ወዲህ ደግሞ 267ኛ ቀኑን ባጠናቀቀው የሩሲያና ዩክሬን ጦርነት ሩሲያ በአውሮፓውያን 2014 በያዘቻት ክራይሚያ ወደብ ሰሜናዊ ክፍል ከባድ ፍንዳታ ሌሊቱን ማናወጡ ተሰምቷል። ሩሲያና አሜሪካ በጸጥታው ምክር ቤት የትናንት ስብሰባቸው ላይ ክፉኛ መጋጨታቸው ተነግሯል። ይህንን ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከሩሲያ ዩክሬን ጦርነት የመጀመሪያው ቀን ጀምሮ በጣም በርካታ ሀገራት አንድም የውሃ ሀብታቸውንና ድርሻቸውን በትክክል መጠበቅ አልቻሉም፣ ሁለትም ከቁጥጥራቸው ውጭ ሆኖባቸዋል። በተለይም ደግሞ በአርክቲክ ቀጠና ሽኩቻው በርትቷል። የአርክቲክ ውቅያኖስ ከአሜሪካ አጠቃላይ ቅርጽ አንድና ግማሽ ያህል ይሆናል ነው የሚባለው። ካለፉት ቅርብ ዓመታት ወዲህ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ጥምረት ኃይሎችና ሩሲያ በዚያ ቀጠና ተደጋጋሚ ወታደራዊ ልምምድ ማድረጋቸው ይታወቃል። ከዚያም ውጭ የቻይናና የሩሲያ የጦር መርከቦች በጋራ ተቀራይተው በቤሪንግ ባህር ባለፈው መስከረም ወር ግዙፍ የጦር ልምምድ ማድረጋቸው ይነገራል። በዚያው ቀጠና ያለችዋን ኖርዌይም ብትሆን የጦር ኃይሏን ባለፈው የጥቅምት ወር በከፍተኛ ተጠንቀቅ ማቆሟን ልብ ይሏል። ሩሲያ ከአውሮፓውያን 2005 ጀምሮ በሶቪየት ዘመን የነበሩትን የወታደራዊ ማዘዣዎች ዳግም በአርክቲክ መክፈቷና የባህር ኃይሏን እጅግ ማዘመኗና በሃይፐርሶኒክ ሚሳይሎቿ እዚያው አጥምዳ አሜሪካን ለማጥፋት ኢላማዋን አስተካክላ መቆሟን ያሳያል። ይህ ሩሲያ መንግስት በባህር በአየርና በምድር ኃይሉ የአርክቲክን ቀጠና እንደተቆጣጠረው ይነገራል። ሪያውተርስ የዜና ምንጭ የዓለም አቀፉን የስትራቴጂያዊ ጥናትና ምርምር ተቋም ዋቢ አድርጎ ባሰራጨው ዘገባው የሩሲያ ጡንቻ በአርክቲክ ውቅያኖስ ፈርጣማ መሆኑን ያሳያል። በአርክቲክ ቀጠና ጥልቅ ወታደራዊ ጥናትና ምርምር ያደረጉ አራት ተመራማሪዎች በበኩላቸው እንዳስታወቁት ምዕራባውያኑ ሀገራትና መንግስታት ሩሲያ በአርክቲክ ያሰፈረችውን ጦር ኃይል የማወዳደር አልያም የመገዳደር አላማ ካላቸው በትንሹ 10 ዓመታትን ይፈጅባቸዋል ሲሉ ያሳያሉ። በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና በአውሮፓ ህብረት የቀድሞው የጦር ኃይል ተወካይ ኬቲል ኦልሰን ይናገራሉ። የአርክቲክ ቀጠና በዚህ ወቅት ጨለማ የዋጡ አካባቢ ሆኗል ይላሉ። ባለፈው መጋቢት ወር ለአሜሪካ ሴኔት ምክር ቤት ንግግር ያደረጉት በአሜሪካ ጦር የሰሜን እዝ አዛዡ ጀነራል ግሌን ቨን ሄርክ በበኩላቸው አሜሪካ በአርክቲክ ቀጠና የሩሲያና የቻይናን ኃይል በቅጽበት የሚያሽመደምድ ወዲያም የመገናኛ አውታሮቻቸውን ጨርሶ የሚያወድም የበላይነቱን ቀድማ አሊያም ሰብራ ካልተቆጣጠረች በስተቀር ጉዳዩ ሳያስሩት ተኝቶ ለእርድ እንደሚዘጋጅ እንስሳ መሆን ነው ሲሉ መናገራቸው አይዘነጋም። አሜሪካ በዚያው የአርክቲክ ቀጠና የጦር ኃይሏን ለማስፈር አልማ ከአንድ ሁለት ሶስት ጊዜ ብትሞክርም በከፋው የአየር ንብረት ለውጥ እየተገረማመደና እየቀለጠ ቅጽበታዊ ጎርፍ የከሰተው የአርክቲክ ግግር በረዶ ከምትችለው በላይ ፈተና እንደሆነባት ማስታወቋም ይታወሳል። የአሜሪካ ጦር ኃይል ከሩሲያ አንጻር ሲቃኝ፣ አሁንም ቢሆን ጥንካሬው ተስፋ የሚጣልበት ነው። ለዚህ ደግሞ የሩሲያ ኃይል በዩክሬን ጦርነት ክፉኛ መዳከሙ መሆኑን የሚያሳዩ በርካቶች ናቸው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጸሐፊ ጄንስ ስቶልተንበርግ ትናንት አመሻሽ ላይ በሰጡት ማብራሪያ የኔቶ ኃይል በአርክቲክ ቀጠና ያለውን ነገር ሁሉ በንቃትና በትጋት እየተከታተለ መሆኑን ገልጠዋል። የአርክቲክ ግግር በረዶ መቅለጥና የውቅያኖሱ የውሃ መጠንም በየጊዜው መጨመር ለበርካቶቹ ሀያላን መፋጠጫ ሆኗል። በተለይም ደግሞ ሩሲያ ሰፊ የሆነ ጋዝና የነዳጅ ዘይት ምንጮች በዋናነት የሚገኙት በዚያ የአርክቲክ ቀጠና በያማል የውቅያኖሱ ሰርጥ ከመሆኑ የተነሳ ሩሲያ በዚያ ቀጠና ዝር የሚሉ የባላንጣ ሀገራት መርከቦች ቢሉ አውሮፕላኖችን ማየት ቀርቶ ማሰብ አትሻም ነው የሚባለው። በዚያ ቀጠና በሚገኙት በግሪንላንድ በአይስላንድና በብሪታንያ መካከል ያሉት የውሃ አካላት የጊዩካፕ በሚል ቅጽል መጠሪያቸው ነው የሚታወቁት። ሩሲያ ታዲያ በእነዚያ የውሃ አካላት ላይ ተጉዛ ነው ወደ አትላንቲክ የምትደርሰው። በተለይም ግን የሩሲያ ቦምብ ጣይ አውሮፕላኖች እንደ ቀጋ ፍሬ በገፍ የተሸከሙትን ቦምብ በሰሜናዊ ንፍቀ ክበብ ተጉዘው በባላንጣዎቻቸው ላይ የሚያፈሱበት አቋራጭ መገስገሻቸው በእነዚያ የውሃ ክፍሎች አናት መሆኑ ይገለጣል። በተመሳሳይም የዚያ የጊዩካፕ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኃይሎች ከሰሜን አሜሪካ ቀጠና ሀገራት ጋር ለመገናኘት ዋናውና ተመራጩ ስፍራም ነው። በዚያ ስፍራ ታዲያ የጋዝና የነዳጅ ዘይት በረከቱ ቢዝቁት አያልቅም ይላሉ የዚያን ቀጠና ምድር ከርስ አጮልቀው ያዩቱ። ስዊድንና ፊንላንድ በኔቶ አባልነት እንደተመዘገቡት ሁሉ መደላድል ሰምሮላቸው ሙሉ አባልነታቸው ከተረጋገጠ ደግሞ ከዚያ የአርክቲክ ቀጠና ሀገራት ከስምንቱ ሰባቱ የጥምረቱ አባል መሆናቸው ይረጋገጣል ማለት ነው። በቅድሞ
የቀድሞው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የፈጥኖ ደራሽ ክንፍ የቨርጂኒያ ኖርፎልክ አዛዡ አንድሪው ሊዩስ ባርክቲክ ያሉ የመገናኛ አውታሮች በሙሉ በሩሲያና በቻይና የጥቃት ስለት ኢላማ ውስጥ መሆናቸው ይነገራል ይላሉ። ባለፈው ሐምሌ ወር የ2021 ዘመን የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን የአርክቲክ ቀጠናው ሀካላት በሚሆነው መንገድ እንጠብቃቸዋለን ማለታቸው አይዘነጋም። ፑቲን ከሶስት ብርድ ልብስ በላይ የሚሞቀውን ቀዩን ባለጸጉር ረጅሙን ጃኬታቸውን ከቀዩ ኮፍያቸው ጋር በጥቁር ሱሪ በመቃቱ ጥቁር ጫማቸው ያንን የአርክቲክ በረዶ ቆመው በፍቅርም በትዝብትም ሲመለከቱት ታይተዋል። ሩሲያ በተለምዶ የኒውክሌር ሙከራዎችን የምታደርገውም ከተባለ በዚያው በአርክቲክ ቀጠና ነው። እንዳብነት እንኳን በዚህ በተያዘው የአውሮፓውያን 2022 ሩሲያ የኒውክሌር ሙከራዋን በዚያው ስፍራ ያደረገችው በዩክሬን ላይ ጦሯን ከማዝመቷ ከአምስት ቀናት በፊት የካቲት 19 መሆኑ ይታወቃል። የሩሲያን በአርክቲክ ግግር በረዶ አካባቢ በዚህ ልክ መንሰራፋት ታዲያ የኖርዌዩ የመከላከያ ሚኒስትር ክሪስቶፈር ሰንስ ሲገልጡት ሩሲያ ምን ያህል የሀያላኑን ጥርስ ለመስበር የተዘጋጀ መዶሻዋን የሚያሳይ ነው ብለውታል። በዚያ ቀጠና አሁን ዲፕሎማሲ ላይ ነሳ ወድቋል ይላሉ የነገሩን ስር የሚያውት በዋሽንግተን የዓለም አቀፍ ስትራቴጂክ የምርምር ተቋማና ተመራማሪው ኮሊን ወልድ። በዚህ ጊዜ በአርክቲክ ቀጠና የሩሲያ ጦር ሚዛን ደፍቷል ይላሉ። በእርግጥም ሩሲያ አሁን የኒውክሌር ጦርነት ከተጀመረ አሜሪካን ሙሉ በሙሉ ለማውደም የሚችል የኒውክሌር ጦር መሳሪያ የታጠቁ የረዥም ርቀት አልሞ አምካኞች የሆኑ 11 የባህር ሰርጓጅ ጦር መርከቦች ማሰናዳቷ ሲነገር ከነዚያ ውጭ ደግሞ 8 የባህር ሰርጓጅ ጦር መርከቦቿን በኮላ የባህር ወሽመጥ ማስፈሯ ይነገራል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ደግሞ ከአሜሪካ ከእንግሊዝና ከፈረንሳይ የተውጣጡ 22 የባህር ሰርጓጅ ጦር መርከቦቻቸውን ሰጥተውት እነርሱን ሲነጋ ሲመሽ እያየ ከሩሲያ ጋር ለመማታት በዚያው አድፍጧል። ሩሲያ ባለፈው ሐምሌ ወር ቤልጎሮድ የተሰኘች እጅግ አዲስና ግዙፍ የባህር ሰርጓጅ ጦር መርከብን ለባህር ኃይሏ ማስታጠቋ ይታወቃል። ይህችው ቤልጎሮድ የምትባለዋ መርከብ ታዲያ የፖዘይዶን ቶርፔዶችን እንደ ደመራ ችቦ ሰግስጋ የምትጭናት። ይሄ ብቻም አይደለም፣ መርከቢቱ የጫነችው ፖዘይዶን ከዚያ ከባህሩ ጥልቅ ስፍራ በከርሷ የያዘችውን አንድ አምጣ ጥቅ ስትለው የተተኮሰበት ከተማ በቅጽበት የባህሩ ሱናሚ ሽቅ ቢቶግና በላው ላይ ይደፋል። ከዚያም ያ ከተማ እንደ ገበጣ ጠጠር ተጠራርጎ ከባህሩ ጥልቅ ይዘቅጣል። ያ ብቻም አይደለም፣ ፖዘይዶን የመታው ስፍራ በህይወት መኖር የሚችል ህያው ፍጥረት የለም እንጂ ዳግም በመርዘኛ ኬሚካል የጠፋ በረሃ ይሆናል። ከመሳሪያው የወጣው የራዲዮ አክቲቭ ቅመም ህያዋንን ብቻም ሳይሆን ግዑዛንን ያጠፋልና ነው። የሩሲያው ፕሬዚደንት ቭላድሚር ፑቲን በምድር ላይ በፍጥነቱ አቻ የሌለው የሃይፐርሶኒክ ጺርከን ሚሳይላቸው ከድምፅ ፍጥነት በዘጠኝ እጥፍ የሚከንፈው ላንቃውን በጠላቶቻቸው ላይ ሊከፍተው መዘጋጀቱን መግለጣቸው አይዘነጋም። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ በበኩላቸው ያንን የሃይፐርሶኒክ ጺርከን ሚሳይል እንጠቀመዋለን ያሉት እሱ ሆነ እሱ ተተኮሰ ማለት ደግሞ በትንኝ ላይ የሚረጭ መርዘኛ የጸረ ተባይ ፊሊት ነው። በዚህ ሁሉ የመጠፋፋት ዝግጅት ውስጥ ያሉት ሩሲያና አሜሪካ ዛሬም ከዚያ ስሌታቸው ቆም ብለው ማሰብና መለዘብ አልቻሉም። ይህ ሁለቱ ሀገራት ፖለቲከኞች በየተገናኙበት መድረክ ሁሉ መፋጠጥና መገለማመጥ አብዝተዋል። ከትናንት በስቲያ በፖላንድ ምድር ወድቆ የሁለት ሰዎችን ህይወት የቀጠፈው የሩሲያ ስሪቱ ሚሳይል ጉዳይ በሩሲያና በምዕራባውያኑ ዘንድ በቃላት እላፊ እያደባደበ ነው። ትናንት አመሻሹን በጸጥታው ምክር ቤት ስብሰባ የተገናኙት የሩሲያና የምዕራባውያኑ ፖለቲከኞች ቡጢ ቀረሽ ነገር ግን ስር የሚበጥስ የቃላት ጥዝጥዝ ውስጥ ገብተው እንደነበር ነው የተገለጠው። በተባበሩት መንግስታት ድርጅት ዋናው የፖለቲካ ኃላፊ ሮዝሜሪ ዲ ካርሎ የፖላንዱን የሚሳይል ጥቃት ተጨማሪ እሳት ሳይቀጣጠል በቅጠል እናጥፋው ሲሉ ምሬታቸውን አሰምተዋል። ዘጠነኛ ወሩን በያዘው የሩሲያና ዩክሬን ጦርነት በርካታ መንግስታትን አነካክቷል። በተባበሩት መንግስታት ድርጅት የአሜሪካው አምባሳደር ወይዘሮ ሊንዳ ቶማስ ግሪንፊልድ በሰጡት የጸጥታው ምክር ቤት ማብራሪያ ላይ ይሄ አሳዛኝ ክስተት ሩሲያ ባትሆን ኖሮ አይከሰትም ነበር ሲሉ ለወረወሩት የነገር ቅዝምዝም በዚያው በጸጥታው ምክር ቤት ላይ የነበሩት የሩሲያው አምባሳደር ቫዚሊን ቤንዚያ በበኩላቸው ምን አለ እናንተ ሰዎች አፋችሁን ብትዘጉ ዩክሬንና ፖላንድ ነገር እያወሳሰቡ በሩሲያና በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል ጦርነት እንዲከፈት እየሰሩ ነው ሲሉ ምላሽ ሰጥተዋል። በመንግስታቱ ድርጅት የፖለቲካ ጉዳዮች ዋና ኃላፊዋ ወይዘሮ ዲ ካርሎ አሉ፣ የአሁኑ ሳሁን ነው። እኛን የሚያሳስበን የሩሲያ ጦርነት የሚከፋው በቀጣው ክረምት ነው። በዚህ ወቅት እንኳን አሉ ወይዘሮዋ፣ በዚህ ወቅት እንኳን በዶኔስክና በሉሃንስክ ግዛቶች እጅግ ከባድ
የተባለ ጦርነት እየተካሄደ ነው። አንአንተ ጸጥታው ምክር ቤት ተሰብስበው ወይ በሩሲያና በዩክሬን መካከለ ያለው ጦርነት ማብቂያ አይታየኝም ነው ያሉት ነብይ የሆኑ ይመስል። ወይዘሮ ግሪንፊልድ ከዲካርሎ ላይ መነጋገሪያውን ወደፊታቸው አበሩና እንዲህ አሉ። ተመልከቱ ፑቲን ከዘጠና በላይ የሚሳኤል ውርጅብኝ በዩክሬኗ ዋና ከተማ ኪቭ ላይ አፍስሷል። ይሄንን ደግሞ አውቆ ያደረገው ነው። ፑቲን በኃይል ዩክሬንን ጠቅልሎ መቆጣጠር ካልሆነለትም ማላዋን ዩክሬንን እንደ ሰዶምና ገሞራ ምድር በእሳትና ድኛ ጠምቃታል ነው ያሉት። የሩሲያን መሪዎች በትናንቱ የጸጥታው ምክር ቤት ስብሰባ ላይ እንደምታሪ ስጋ የተቀራመቷቸው በተባበሩት መንግስታት ድርጅት የፖላንድ የአሜሪካና የብሪታንያ አምባሳደሮች ጫጩቷን ጭልፊት የወሰደባትን ዶሮ መስለው ተመናጭረዋል። በመንግስታቱ ድርጅት የሩሲያው አምባሳደር ቫዚሊን ቬንዚያ ለዚያ የምዕራባውያኑ ማብጠልጠል መልስ ሲሰጡም ለዚህ ሁሉ እኮ ጥፋተኛው እናንተው ራሳችሁ ናችሁ። እናንተ በዚያ በዩክሬን ባደረግነው ልዩ አሰሳና ትጥቅ የማስፈታት ዘመቻችን ጣልቃ ባትገቡና የጦር መሳሪያና ጥይታችሁን ለዩክሬን ባትሰፍሩ ኖሮ ይህ ሁሉ አይፈጠርም ነበር። አሁንም ደግሞ ምላሳችሁም እጃችሁና እግራችሁም ቢታደብ ምን አለበት? ይብሱን ብሶባችኋል። እኛም ከአቋማችን ዝንፍ አንልም፣ እወቁት ነው ያሏቸው። በምስራቅ አውሮፓ ባልካን ቀጠና የመሸገው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዛሬ ላይ በመስቀለኛ ጥያቄ ፈተናው በርክቶበታል። በዚህ ወቅት አሜሪካና ሩሲያ ጥፍር ለጥፍር ለመያያዝ እየተዛዛቱ ነው። ለዚህ ደግሞ አሜሪካ ከዛሬ 100 ዓመታት በፊት በሩሲያ የተያዘችባትን ደሴት መልሳ ለመውሰድ መዛቷ ነው ዛሬ የተሰማው። በአሜሪካ ባህር ኃይል የቀድሞው የአርክቲክ እዝ ዋና አዛዡ በሰጡት ማብራሪያ ቀድሞ ለ100 ዓመታት በሩሲያ እጅ የነበረችዋን የራንግል ደሴት አሜሪካ መልሳ ትወስዳታለች ነው ያሉት። ይህችው የራንግል ደሴት ከአርክቲክ ውቅያኖስ በ270 ማይል ርቀት ላይ የምትገኝ ደሴት ናት። ይህችው የራንግል ደሴት ለሩሲያን በተመሳሳይ በይዞታነት ለ100 ዓመታት የቆየችና በቹክቺ ባህርና በምስራቅ ሳይቤሪያ ባህር መካከል የምትገኝ ደሴት ናት። ታዲያ አሁን ሁለቱ ሀገራት በዩክሬን ጦርነት በሰው እጅ ሲደባደቡ ቀጥለው ከዚህ በኋላ ደግሞ ጦርነቱን በአርክቲክ ውቅያኖስ ለመለጠጥና በዚያ ለመዋጋት አስልተዋል። በሩሲያና ዩክሬን መካከል 267ኛ ቀኑን ያጠናቀቀው ጦርነት ትናንት ረቡዕ ለዛሬ አጥቢያ ሌሊቱን ሩሲያ በአውሮፓውያኑ 2014 በያዘቻት የክራይሚያ ወደብ ሰሜናዊ ክፍል በከባድ ፍንዳታ ስትቶግ ማደሯ ተነግሯል። ሩሲያ በዩክሬን ላይ እጅግ ግዙፍ የተባለ የሚሳይል ጥቃት መፈጸሟ ሲነገር፣ አሜሪካና አጋር አባሮቿ ደግሞ ለዩክሬን የተጨማሪ የአየር መከላከያና የጦር መሳሪያ ሊሰጧት የመሆኑ ዜናን አስነግረዋል። በሁለቱ ሀገራት መካከል ጦርነቱ ከተጀመረ ጊዜ አንስቶ ሩሲያ እንደ ከትናንት በስቲያ ማክሰኞ ዕለት የሚሳይል ማዕት ያፈሰሰችበት ጊዜ የለም ነው የሚባለው። ምናልባትም አሉ አሜሪካዊ ከፍተኛ የጦር አዛዥ ጀነራል ማርክ ሚሌይ፣ ምናልባትም ሩሲያ በአንድ ቀን ብቻ በዩክሬን ላይ ከ60 እስከ 100 ሚሳይሎችን ከስክሳለች ነው ያሉት። በጦርነት ዓለም አንዲት ጥይት ከፈነዳች በኋላ የሞተ የቆሰለ የተሰደደ የወደመ ንብረት ማቆሚያ ከሌለው ማሰቡ ዋጋ የለውም። ጦርነት ጦርነትን እየወለደ የእሳት ልጅ አመድን እየሆነ ድፍን ዓለምን ሰብሮ አስነክሶና አስለቅሶ የእንግላል ጥሏታል። ዛሬ ላይ የዚህን መጨረሻ አሳየኝ የሚል አንድም ሰው የለም። ለምን ቢሉ ደግሞ ከሚጠፋ ምድር የመጨረሻ የሚባል ነገር የለምና ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንዲፔንደንት አይን፣ ማላይ ሜይልን፣ አይሪሽ ኤግዛማይነርን፣ ዘ ቴሌግራፍን፣ ዴይሊ ቢስትን፣ ሲቢሲ ኒውስን፣ አርክቲክ ቱዴይ እና ኒውስ ዊክን ተጠቅመናል።